የገቢ ንግድ በመቀዛቀዙ በአንድ ወር ብቻ የ3 ቢሊዮን ብር የጉምሩክ ገቢ ቅናሽ ተመዘገበ። በ10 ወራት የተሰበሰበው ገቢ 198.5 ቢሊዮን ብር ነው። የኮሮና ወረርሽኝ በዓለም በመንሰራፋቱ ምክንያት ሀገሮች የጉዞና የእንቅስቃሴ እገዳ ከጣሉ በኋላ የገቢ ንግድ ተቀዛቅዞ በጉምሩክ ላይ ጫና በማሳደሩ በኢትዮጵያ በሚያዝያ ወር ብቻ የ3 ቢሊዮን ብር ቅናሽ መመዝገቡ ተገለጸ። በጉምሩክ ኮሚሽን የኦፕሬሽን ዘርፍ ምክትል ኮሚሽነር አዘዘው ጫኔ እንደገለጹት የጉምሩክ አፈጻጸም እየተቀዛቀዘ በመጣው የንግድ እንቅስቃሴ ምክንያት ቅናሽ እያሳየ ነው። የ9 ወራቱ የገቢ አፈጻጸም ከ97% በላይ እንደነበር ምክትል ኮሚሽነሩ አስታውሰው በሚያዝያ ወር ግን ወደ 64% አሽቆልቁሏል ብለዋል። ኮሚሽኑ በእቅዱ መሰረት በሚያዝያ ወር ከ9 ቢሊዮን ብር በላይ ገቢ ለማስገባት ሲንቀሳቀስ ቢቆይም ወደ 6 ቢሊዮን ብር ገደማ ሲያሳካ 3 ቢሊዮን ብር የሚጠጋ ጉድለት አጋጥሞታል። ይህ የተገኘው በተለያዩ ጥናቶች እንደሆነ ያስታውሱት አቶ አዘዘው በየወሩ ከ1 ቢሊዮን እስከ 1.5 ቢሊዮን ብር ከእቅድ በላይ ገቢ በማሰባሰብ በተለይ የ8 ወራት አፈጻጸሙ ከ110% በላይ ውጤት አስመዝግቦ እንደነበር ገልጸዋል። ነባራዊ ሁኔታው ከዚህም በላይ ተጽዕኖ ሊያሳድር እንደሚችል ስጋታቸውን ሳይገልጹ አላለፉም። የኮሮና ቫይረስ ባስከተለው ጫና እየተዳከመ የሚገኘው የገቢ ንግድ እንቅስቃሴ እንዲነቃቃ ከዚህ ቀደም ቅጣት ያስከተሉ የነበሩ የወደብ ላይ ቆይታዎች ላይ ቅጣት እቃዎች እንዲቀንሱ በማድረግ ወደ ሀገር ውስጥ እንዲገቡ የሚያግዝ ውሳኔ መተላለፉ ይታወሳል። ከዚህ በተጨማሪም ከጅቡቲ ወደብ ቀረጥና ታክስ ተከፍሎባቸው ይገቡ የነበሩ እቃዎች አሁን ሳይከፈልባቸው ገብተው እንዲስተናገዱና ቀስ በቀስ እንዲከፈልባቸው የሚፈቅድ አሰራር እየተተገበረ እንደሚገኝ ምክትል ኮሚሽነሩ አብራርተዋል። ይህም ይባል እንጂ አስመጪዎችና ትራንዚተሮች ከወደብ ተነስተው በመጋዘን የሚገኙ እቃዎችን ለማስለቀቅ የተቀመጠው የ10 ቀናት ቆይታ ጊዜ በቂ ካለመሆኑ ባሻገር የባንኮችን የበዓላትን ወቅትና የእረፍት ቀናትን በአግባቡ ያላገናዘበ በመሆኑ እንደ ቅጣት እየዳረጋቸው እንደሚገኝ በመግለጽ ማሻሻያ እንዲደረግ ጠይቀዋል። አስመጪዎችና ትራንዚተሮች እንደሚሉት በጉምሩክ መጋዘኖች እቃዎች ከ10 ቀናት በላይ ከቆዩ የእቃዎቹ ዋጋ 20% የታክስ ግምት በመውሰድ ቅጣት መጣሉ አግባብ አይደለም ይላሉ። በ10 ቀናት ውስጥ እቃዎችን ከጉምሩክ መጋዘን ለማንሳት የባንኮች አሰራርና ሌሎች መስሪያ ቤቶች ውስጥ ያለው ቢሮክራሲ በ10 ቀናት ውስጥ አስፈላጊ ክፍያዎችን፣ ሰነዶችን አጠናቆ ለመጨረስ በቂ አይደለም ብለዋል። የባንክ ሰነድ አያያዝና ስርጭቱም እንዲሁም ለጉምሩክ ኮሚሽን የሚደርስበት አሰራር ጊዜ ይፈጃል ያሉት ቅሬታ አቅራቢዎች እቃዎቹ በስራ ሰዓትም ሆነ ከስራ ሰዓት ውጪ ከወደብ ወደ መጋዘን እንዲገቡ ወዲያው መቁጠር ስለሚጀምር በሀገሪቱ ነባራዊ ሁኔታ አካሄድ የማስኬድ አሰራር እንደሆነ በመግለጽ ላልተገባ ቅጣት እየተደረጉ እንደሚገኙ ገልጸዋል። የቅጣት እርምጃው በደረቅ ወደቦች ተፈጻሚ ይደረጋል ያሉት እነዚህ አካላት ከአንድ ወር በላይ የሚቆዩ እቃዎች ላይ የእቃዎቹን ዋጋ ግምት በማስላት የ20% ቅጣት እንደሚጣልባቸው ይናገራሉ። ለዚህ ቅሬታ ምላሽ የሰጡት አቶ አዘዘው ይህ የጉምሩክ አሰራር ስነ ስርዓትን የሚደነግገው ህግ በህዝብ ተወካዮች ምክር ቤት ጸድቆ የወጣና ትግበራውን በዚህ ዓመት ገና የተጀመረ ከመሆኑ አኳያ እንዲህ ያሉ ቅሬታዎች ስለመኖራቸው ለመገምገም የሚያስችል ነገር እንዳልተገኘ አስታውቋል። የባንኩ ክፍያና የግዢ ትእዛዝ ሲሰጥ የመርከብ ጭነት ሰነድ እስከ 2 ወራት ሊፈጅ የሚችል በመርከብ ማጓጓዝ ሂደት አልፎ ጅቡቲ ወደብ ለሚደርስ እቃ አስፈላጊውን ስነ ስርዓት ቀድሞ በማጠናቀቅ ከጉምሩክ መጋዘኖች በጊዜ ማንሳት ያስመጩም የትራንዚተሮችም ኃላፊነት እንደሆነ አሳስበዋል። ከዚህ ቀደም በነበረ አሰራር ጉምሩክ መጋዘን የደረሱ እቃዎች እስከ 60 ቀናት እንዲቆዩ ይፈቀድ የነበረው አሰራር እስከ 1 ዓመት የሚቆይና ከነጭራሹም የሚያነሳቸው እያጡ የሚወረሱ እቃዎች እንደነበሩ ያወሱት ምክትል ኮሚሽነሩ ይህ አስመጪዎች ሳይዘጋጁ ያስመጡ እንደነበር ያሳያል ብለዋል። በሌሎች ሀገሮች ለ2 ቀናት የሚፈቀደው የጉምሩክ ስነ ስርዓት በኢትዮጵያ ሁኔታ ከ60 ቀናት ወደ 10 ቀን የተስተካከለው ሀገር እየተጎዳች መሆኗ በመታየቱና ሁሉም የሀገሪቱ ተቋማት አምነውበት የተደረገ ነው ብለዋል። ከዚህ በተጨማሪም ኮሚሽኑ 3000 ትራንዚተሮችን በማሰልጠን የሚታዩ ክፍተቶችን ለመሙላትና ተወዳዳሪነትን በማስፈን የጉምሩክ አሰራሮች እንዲቀላጠፉ መደረጉን ጠቁመዋል። ይህ ሆኖ የቅልጥፍና አሰራርን በማስፈን አስመጪዎቹን የሚገጥማቸውን መጉላት መቀነስ እንደሚገባ ሲጠቅሱ በተቋሙ እየተካሄደ ስለሚገኘው የማሻሻያ ስራ ኢዝ ኦፍ ዱዊንግ ቢዝነስ አውስተዋል። ይህ በእንዲህ እንዳለ በዚህ ዓመት 270.2 ቢሊዮን ብር ታክስ ለመሰብሰብ እየተንቀሳቀሰ የሚገኘው የገቢዎች ሚኒስቴር በ10 ወራት ውስጥ 198.5 ቢሊዮን ብር መሰብሰቡን አስታውቋል። ይህም የእቅዱን 90% እንዳሳካ አመላክቷል። ካለፈው በጀት ዓመት ተመሳሳይ ወቅት አኳያ የ35.3 ቢሊዮን ብር ወይም 21.6% ጭማሪ አሳይቷል ብሏል። ይሁን እንጂ በኮሮና ወረርሽኝ ምክንያት የ10 ወራት ገቢ እንደ ከዚህ ቀደሙ ከእቅድ በላይ ገቢ ለመሰብሰብ አዳጋች እንደሆነበት አስታውቋል። የተሰበሰበው ገቢ ውስጥ ከሀገር ውስጥ ታክስና ከጉምሩክ ቀረጥ ሲሆን ይህም በአጠቃላይ ሲታይ በ10 ወራት ውስጥ 198.5 ቢሊዮን ብር ገቢ ሰብስቧል። ከኮሮና ባሻገር የኮንትሮባንድ ንግድ እየተስፋፋና አደጋ እየሆነ መምጣቱን በማመላከት ከሚያዝያ 26 ቀን እስከ ሚያዝያ 30 ቀን 2012 ዓ.ም ድረስ በነበሩት 5 ቀናት ውስጥ ብቻ ከ40 ሚሊዮን ብር በላይ የሚገመቱ የተጭበረበሩ የኮንትሮባንድ እቃዎች በቁጥጥር ስር እንደዋሉ የገቢዎች ሚኒስቴር አስታውቋል። ከተያዙት የገቢና ወጪ ኮንትሮባንድ እቃዎች ውስጥ የተለያዩ ጥይቶች፣ የጦር መሳሪያዎች፣ ተሽከርካሪዎች፣ ኤሌክትሮኒክስ፣ ጥራታቸውን ያልጠበቁ የተለያዩ ምግብና ምግብ ነክ ሸቀጦች፣ ቅሽር፣ ቡና፣ አዳዲስ አሮጌ አልባሳት፣ ሲጋራ፣ በገቢ እቃ አወጣጥና ቅጣት ታክስ ሳይከፈልባቸው ሊገቡ የነበሩ የኮንትሮባንድ ህገወጥ እቃዎች በተለያዩ ኬላዎች፣ የፍተሻ ጣቢያዎች መያዛቸውን ተመለክቷል። ባህር ዳር፣ መቀሌ፣ ጅጅጋ፣ ሞያሌ፣ ድሬዳዋ፣ ሐረር፣ ሞጆ፣ አዲስ አበባ፣ አዋሽ በሚገኙ የጉምሩክ ጣቢያዎች የኮንትሮባንድ ሸቀጦች፣ የጦር መሳሪያዎች መያዛቸውን የገቢ ሚኒስቴር ጨምሮ አስታውቋል። ዘገባው የሪፖርተር ጋዜጣ ነው።